ሱፊዎች ያከፈሯቸው ሰዎች አሉ። ሱፊዎች ሐላጅን የሚሰሉ አንዳንዶቹ ወጣ ብለው እንደ እንግሊዝ አረብኛ የሚሰሉ ወጣ ያለ ማሚያዙት በርካታ ሻሊሞች አውጥተዋል። ምክንያቱም ብለው ብለው ሐቅ ማለት እኔ ነኝ ያለ ሐላጅ ሐቅ አላህ የሚባለው እኔ ነኝ እስከ ማለት ደረጃ ደረሰ። ብዙ ያፈነገጡ አብደላል ሀረሪ ግን እንደነዚህ አይነት አሊሞች የሉም ይላል። ባጭሩ አንደኛ ዶክተር ሳዕድ አሊ ሸህራኒ ፍርቀቱ ልአሕባሽ የጻፉትን በዝርዝር አለ። ሁለተኛ ዶክተር አብዱራህማን ዲመሽቅ የሚለውን አንብቡ። ሶስተኛ ሀይአት አልኪባር የዑለማ ፈትዋን አንብቡ። አራተኛ ዶክተር ሸህራኒ የጻፉትን ፈትዋ አንብቡ። የራሳቸውን ኪታብ ከፈለጋችሁ መሳ ይሰጡሻል። የአራተኛ ጊዜ ካተመው ፈልጉና በክርስቲያን መስረት ይበቃል፣ በተመሸት ይበቃል። ይህ ሁሉ የሚሉት ነገር እዛ ላይ ስላለ ማየት ይችላላችሁ። አስመዘንባቸው አውተን እዚህ ላይ ያቆማለው። ሰላም አለይኩም ወረመቱላ ወበረካቱ። አለይኩም ሰላም አክበር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቀጥታ ወደ ሰላት ነው የምንሄደው። ጁራዛ ከተደረጋ ባላችሁበት ሆናችሁ ማኑ ትከተላላችሁ።